በአገራችን የሥነ ጽሑፍ ታሪክ ውስጥ ዘመን ተሻጋሪ ስምና ዝና ካተረፉ ዕውቅ ደራሲዎች አንዱ ነው። በኢሊ ባቡር ውስጥ ሱፔቦሮ በ1928 የተወለደውና በብዙዎቹ ዘንድ ሽቅርቅር እንደነበረ የሚነገርለት ይህ ደራሲ ዛሬም ብዙ አድናቂዎች አሉት። በጻፋቸው ረጃጅም ልቦለዶች ጭብጥ፣ የታሪክ አወቃቀርና የቃላት አጠቃቀም በሥነ ጽሑፍ ምሁራን ዘንድ ዛሬም የሚታወሰው ይህ ደራሲ የአንደኛ ደረጃ ትምህርቱን በኢሊ ባቡር፣ የሁለተኛ ደረጃ ትምህርቱን በአዲስ አበባ ጀነራል ወንጌት ትምህርት ቤት ተከታትሏል። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን፣ ከአሜሪካን አገር ደግሞ ሁለተኛ ዲግሪውን የያዘው ይህ ትልቅ ደራሲ ለሥነ ጽሑፍ የተወለደ ወይም ዘ ቦርን ራይተር ሲል አቆላምጦ የሚጠራው ደግሞ ብላክ ላዮንስ በሚል ርዕስ የሀገራችንን ስመጥር ደራሲዎቹን ግለ ታሪክና ሥራ ያሳተመው ሞሊቨር ነበር። ይህ ለሥነ ጽሑፍ የተወለደ ዛሬም ድረስ በዘመናዊ አጻጻፍ ስልቱ የሚታወሰው ደራሲ በዓሉ ግርማ ነበር። በርግጥ ደራሲና ጋዜጠኛ በዓሉ ግርማን ነበር ማለት የማይዋጥላቸው ብዙዎች ናቸው። ምክንያታቸው ደግሞ ሥራውና ስሙ ዛሬም ዘመን ተሻግረው በሀገራችን የዘመናዊ የረጅም ልቦለድ አጻጻፍ ኋላ ሰፎ ስለሚገኝ ይመስለኛል። የኢሊ ባቡሯ ሱጴ ከተማ ያፈራችው ይህ ድንቅ ደራሲ የመነንና የአዲስ ሪፖርተር መጽሔቶች፣ የአዲስ ዘመንና ዘኢትዮጵያን ሄራልድ ጋዜጦች አዘጋጅም ነበር። የዜና አገልግሎትና የባህል ሚኒስቴር ተጠሪ በመሆንም አገልግሏል። ዛሬ የኢትዮጵያ ቴሌቪዥን አገልግሎት ሙሉ በሙሉ በኢትዮጵያውያን ሲካሄድ በማየቴ በጣም ደስ ይለኛል። ወደፊትም ደግሞ በበለጠ ቴክኒኩን አሳምሮ ኢትዮጵያውያኖች በብዛት ሰልጥነው እንደሚገኙ ተስፋ አለኝ። በእርግጥ በዓሉ ከጋዜጠኝነት ሥራው ባሻገር ስሙ ገኖ የሚታወቀው በተከታታይ በሚያሳትማቸው ውብ የረጃጅም ልቦለድ ሥራዎቹ ነበር። በዓሉ ግርማም በዘመኑ አይነኬ የነበረውን የተቃራኒ ጾታ የፍቅር ግንኙነት አሳምሮ በውብ ቃል በመከሸን በብዕሩ የማኅበረሰቡን የዘመናት የአስተሳሰብ ባሕር ለሁለት ከፍሎ ዘመናዊ የሥነ ጽሑፍ አጻጻፍን ለሀገራችን ያስተዋወቀ ደራሲ ነበር። ሽቅርቅሩና መልከ መልካሙ ደራሲ በዓሉ ግርማ አባቱ ህንዳዊ እንደሆኑ ይነገራል። ለሥራ በተንቀሳቀሰበት አጋጣሚ ሁሉ የማያውቃቸውን ህንዳዊ አባቱን ያፈላልግ ነበር። ምንም እንኳ መጠሪያውን ባሳደጉት አጎቱ አቶ በዓሉ ቢያደርግም የማንነት ጥያቄውን ለመመለስ ግን መሞከሩ አልቀረም። ከአድማስ ባሻገር በተሰኘው የበኩር ሥራው ከአንባቢው ጋር የተዋወቀው በዓሉ በሥነ ጽሑፍ አያሲያን ዘንድ የዘመናዊ ልቦለድ አጻጻፍ ፋና ወጊ እንደሆነ ይነገርለታል። ከአድማስ ባሻገር የህሊና ደወል፣ ሐዲስ፣ ደራሲው፣ የቀይ ኮከብ ጥሪና ኦሮማይ የተሰኙ የረጅም ልቦለዶችን በተከታታይ ለንባብ ያበቃው ደራሲ በዓሉ ግርማ በቋንቋ አጠቃቀሙ አጫጭር አረፍተ ነገሮችን በመጠቀም የሚጽፋቸው ታሪኮች ዛሬም ድረስ ተወዳጅ ናቸው። በዓሉ ለመጻፍ ጸጥታን ይመርጣል። ባለቤቱ ወይዘሮ አልማዝ አበራ በአንድ ወቅት እንደተናገሩት በዓሉ አንድ ነገር ላይ አተኩሮ ማሰላሰል ይጀምራል፣ ከዚያ በኋላ ሲጽፍ ያድራል። ሪያሊስቲክ ወይንም እውነታዊ አጻጻፊት ባህልን የሚከተለው ደራሲው በመጽሐፎቹ ውስጥ በየዘመኑ የነበሩ ማኅበራዊ እውነቶቹን ፍንትው አድርጎ ማሳየት ችሏል። ላብነትም የባላባቱንና የገባሩን ሥርዓትና አስተሳሰብ በሚገባ የገለጸበት ሐዲስ የተሰኘ የረጅም ልቦለድ ሥራው ተጠቃሽ ነው። የደራሲና ጋዜጠኛ በዓሉ ጓደኛ የነበረው ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር በአንድ ወቅት በዓሉ ልጻፍ አለኝ፣ እሺ አልሁት፣ እናም አሳምሮ ጻፈኝ ሲል ተናግረው ነበር። ሪያሊስቲክ ወይንም እውነታዊ አጻጻፍ ስልቱ በጉልህ የታየበት ደራሲው የተሰኘው የረጅም ልቦለድ ሥራው በዋና ገጸ ባሕሪነት የነቀሰው ሲራክ በእውን የሚያውቀው የስብሐት ገብረ እግዚአብሔርን ታሪክና ሰብዕና የተላበሰ ነበር። የስብሐት ገብረ እግዚአብሔርን ውሎና የሕይወት እውነት ሲራክ በሚል ገጸ
ገጸባህሪ ስለ ደራሲው በተሰኘው መጽሐፍ ውስጥ ያካተተው ይህ ገጸባህሪ የድርሰት ምጥንና የሀገራችንን ጸሐፍት የህይወት ዑነት በውብ ቋንቋ የከሸነበት ሌላው ስራው ነው። ከ1960ዎቹ አጋማሽ በኋላ በከፍተኛ የትምህርት ተቋማት የተከሰከሰው ህዝባዊ አመጽ ወደ ሁለተኛ ደረጃ ትምህርት ቤቶችና ወደ ማህበረሰቡ ተዛምቶ ነበር። በወቅቱ የነበሩ ወጣቶችን የለውጥ አብዮተኝነት መሰረት አድርጎ በጻፈው የቀይ ኮከብ ጥሪ በተሰኘው የረጅም ልቦለድ ድርሰቱ ውስጥ በጉልህ የገለጸውም በዘመኑ የነበረው ዑነት ነው። መልካ መልካሙ ደራሲ በአሉ ግርማ በብዙ መጻሕፍቶቹ የሚስላቸውን እስትገጸ ባህሪያት ጠይምና ቆንጆዎች ናቸው። እንደሱ አገላለጽ ጠይም ጣዖት የሚላቸውን እንስቶች ከአማልክት ጋር ያመሳሰለ የሚገልጽበት መንገድ የተለየ ነበር። የካድማስ ባሻገሩ አሉሊት፣ የሐዲሱ አይን ዓለም ተካ፣ የኦሮማዮቹ ሮማን ህለተ ወርቅና ፊያሜ ታገላይ በተለያዩ መጻሕፍቶቹ የተሳሉ እንስትገጸ ባህሪያት ናቸው። የቡና ገንዳ ዝርግተው ሲቀመጡ ጠይም ጣዖትነታቸው እንዲታየን የሚያደርግ በእውን የምናውቃቸው እስኪመስለን ድረስ በውብ ቋንቋ የሚያሳየን በአሉ የጠይም ጣዖትን እስቶቹ ተመሳሳይ ናቸው የሚሉ ሀያሲያንም አልታጡም። ውበትንና ተፈጥሮን በአድናቆት የሚገልጠው ደራሲው በአጻጻፍ ስልቱ ብቻ ሳይሆን በልቦለዶቹ ውስጥ ለሚስላቸው ገጸ ባህሪያት የሚሰጣቸው ስያሜም ባህሪያቸውንና ሰብናቸውን የሚገልጽ እንደሆነ ባለሙያዎች ይናገራሉ። በልቦለዶች ውስጥ በሚፈጥረው ታሪክ፣ በሚስላቸው ገጸ ባህሪያት፣ በቋንቋ አጠቃቀሙና በአጻጻፉ ማራኪነት ዛሬም ከ30 ዓመታት በኋላ በአንባቢ ዘንድ የሚታወሰው ደራሲ በአሉ ግርማ ሕይወቱን ያወሳሰበበትና እስከ ዛሬም የደረሰበት እንዳይታወቅ ያደረገው ኦሮማይ የተሰኘው የረጅም ልቦለድ ሥራው ነበር። ኦሮማይ ውስጥ እውነተኛ ታሪክ ወይንም ፍንጭ ሰጪ የታሪክ አጻጻፍን ወይንም ደግሞ ኖቭል ዊዝ ኤኬ የሚባለውን መንገድ የተከተለ የአጻጻፍ ስልት ነው። የአጻጻፍ ስልቱ ለሀገራችን አዲስ ሲሆን በመጽሐፍ የተሳሉ ገጸ ባህሪዎቹን ታሪክ በማንበብ በወቅቱ የነበሩ ሰዎችን በግልጽ የሚያሳይ ነበር። ነገሩን ያወሳሰበው ደግሞ በወቅቱ በጋዜጠኝነት ሙያ ወደ ሰሜን የሀገሪቱ ክፍል አምርቶ ስለነበር ነው። በዚያን ዘመን የቀይ ኮከብ ዘመቻ በሚል ወደ ኤርትራ ክፍለ ሀገር የተጓዘው በአሉ በአስመራ ያየውን ታሪክ መሠረት አድርጎ በጻፈው ኦሮማይ በተሰኘ ልቦለዱ በግልጽ አስፍሮታል። እናም በወቅቱ ከነበሩት መሪዎች ሳይቀር ውግዘት ገጠመው። ነአይ ሰሜናዊ ጽብቲ እያለ የሚያወድሳት ፊያሜ ታገላይ ከተራኪው ከጸጋዬ ኃይለ ማርያም ጋር በፍቅር ተወድቃለች። ይሁንና እሱንም እሷንም የሚከታተሉ ሰዎች ነበሩ። እናም የጸጋዬ ፍቅር የበረታባት ፊያሜ ታገላይ ሕይወቷን አሳልፋ ሰጠችው። መቃብሯ ላይ ተንበርክኮ ሲያለቅስ ባለቤቱ ሁና የተሳለችው ሮማን ህለተ ወርቅ ልብህ ከእሷ ጋር አብሮ ሄዷል፣ ልብ የሌለው ሰው ምን ያደርግልኛል ብላ ነበር የጋብቻ ቀለበቷን አውልቃ ያወረወረችለት። እናም የኦሮማዩ ገጸ ባህሪ ጸጋዬ ኃይለ ማርያም ሁሉንም ትወዳለህ፣ ሁሉንም ታጣለህ ሲል መጽሐፉን ይደመድማል። እርግጥ ነው በአሉ በሁለት አረግ ሁሉንም ትወዳለህ፣ ሁሉንም ታጣለህ ሲል ትንቢት ነበረው። መጽሐፍ የሚወደው ለሀገሩ ብዙ መስራት የሚፈልገው በአሉ እውነትንና ሕይወትን ይወዳል። ግን ራሱ ጨምሮ ሁሉንም ያጣል። ሁሉንም ትወዳለህ፣ ሁሉንም ታጣለህ ቬላ ቪኦሮማ ይለናል። ሁሉም አበቃ፣ ሁሉም አለቀ። በአሉን የበላው ጅብ ግን ዛሬም ድረስ አልጮኸም። ደራሲ በአሉ ግርማ በብዙዎች ዘንድ የሚታወቀው በረጅም ልቦለድ ጸሐፊነቱ ነው። ነገር ግን አጫጭር ታሪኮቹንም ይጽፍ ነበር። ለዚህ ማሳያው ደግሞ በአንድ ወቅት በጋዜጣ ላይ የታተመችው ጽሑፉ ነች። ከዚያም በኋላ የተወሰኑ ደራሲያን የአጫጭር ልቦለድ ሥራቸውን አሰባስበው ጭጋግና ጠል በሚል ርዕስ ባሳተሙት የአጫጭር ልቦለዶች መድብል ውስጥ የታተመችው የፍጻሜው መጀመሪያ የተሰኘችው ልቦለዱ ተጠቃሽ ናት።
የፍጻሜው መጀመሪያ የተሰኘችው አጭር ልብ ወለዱን በጥሞና ካየነው ትንቢት መሳያ ሆነት ነበራት። የመጨረሻው መጀመሪያ እንደማለት በዚህ ታሪክ ውስጥ ስንታየው የሚባል ገጸ ባህሪ እናገኛለን። ስንታየው ስጋቱን ከራሱ ጋር ነበር የሚጫወተው። ምናልባትም ደራሲ በአሉ ግርማ ኦሮማይ ከተተመ በኋላ በተፈጠረው ስብስብ ነገር ስጋት ገብቶት ነበር። የመጨረሻውን መጀመሪያ በተናገረበት የፍጻሜው መጀመሪያ ላይ እንዲህ ያወቃናል። የመሰጋ ሰው እንኳን አይደለሁም፣ ግን በጣም ሰጋው። ስለ ስንታየው መስጋት ከጀመርኩ ሰምቻለሁ ይለናል። ይህን የሚለን ህሊናው ነው። ከህሊናው ጋር እየተሟገተ ነው። በኢትዮጵያ በዘልማድ ነግቶ የሚመሽቀን የለም። ታዲያ ይህ ሁሉ ምንድን ነው? ለደራሲያን ከዚህ የበለጠ የወርቅ ማዕድን፣ ከዚህ የላቀ ልምድ፣ ከዚህ የተሻለ ታላቅ ትምህርት ቤት ምን አለ? ሂድና ጻፍ፣ ብትፈልግ ዝፈን እያለ የሚሞግተው ህሊናው ምናልባትም ደራሲ በዓሉ ኦሮማይ መታተም በኋላ በተፈጠረው ውጥረት ከድርሰት ሥራው ርቆ ይሆናል የሚል ሐሳብ እንድንይዝ ያደርገናል። እናም ስንታየው ይመልሳል። ደርቅ ያለሁ አትሰማኝም እንዴ? የውበት አምላክ ፊቱን አዙሮብኛል። በቃ ከህሊና ሙግት ለመሸሽ ራሱን ጅን ባህር ውስጥ የከተተው ስንታየው የበዓሉ የመጨረሻው መጀመሪያ ሳይሆን ይቀራል። እናም ከህሊናው ሙግት ሸሽቶ ራሱን በመጠጥ ዓለም ዘፈቀው። ማን ተረስቶ ማን ለመቅረት ይፈልጋል? ከሞቱ በኋላ በተለይ ደራሲያን አሁን ምን አለበት ጠያቂ አድርጉኝ ባይጠፋ እያለ የሚያብሰለስለው ህሊናው ዳግም ስንታየውን አገኘው። መኖርና መጻፍ አሁን ውብ ነው። በነገራችን ላይ ፈሪ አይደለሁም አለኝ። ፈገግታ ብቻ ሆኖ ነበር። ስንታየው ውበት የተላበሰ ጤናማ ወጣት ሆኗል እያለ ባጭር ልብ ወለዶ ውስጥ ታሪኩን የሚያስነብበን በዓሉ ምናልባት የበዓሉን ጭንቀት በገጸ ባህሪው እንድናየው የፍጻሜውን መጀመሪያ እንድናውቅለት አድርጎ ትንቢት መናገር ውስጥ እንደሆነ ማን ያውቃል? በዘመናዊ የረጅም ልብ ወለድ አጻጻፍ ስልቱ ፈርቀዳጅ የነበረው በዓሉ ኦሮማይ በተሰኘ መጽሐፉ አማካኝነት ደብዛው ጠፋ። እነሆ በዓሉ ከተሰወረ 32 ዓመታት በላይ ሆነው። ያ በውብ ቋንቋውና በታሪክ አወቃቀሩ፣ ያ በንስት ገጸ ባሕሪ አሰሳሉ፣ ያ የፍቅር ግንኙነትን በቃላት አጣፍጦ የሚያስነብበን ደራሲ የገባበት ባይታወቅም ሥራዎቹ ግን ዛሬም ዓመታትን ተሻግረው ይታወሳሉ። ሕይወቱ እውነት የሚሆነው የሰው ልጅ በሰላም ሲኖር ነው። በዓሉ ደግሞ ለሰው ልጅ ያለውን ክብር የሚገልጽበት መንገድ ነበረው። ኦሮማይ በተሰኘ ሥራው ውስጥ የእኔ ውብ ከተማ ሲል ያሰናኛት ስንኝ ሐሳቡን ፍንትው አድርጋ ታሳያለች። የእኔ ውብ ከተማ ከጎራው ዘልቄ እስኪ ልነጋገር፣ ያለ ሰው ቢወዱት ምን ያደርጋል አገር። የእኔ ውብ ከተማ የኔ ውብ ከተማ ሕንፃ መች ሆነና የድንጋይ ክምር፣ የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር። የኔ ውብ ከተማ የኔ ውብ ሀገር፣ የሰው ልጅ ልብ ነው የሌለው ዳልቻ የሌለው ድንበር። መኖርና መጻፍ አሁን ውብ ነው የሚለን በዓሉ የዘመናዊ የረጅም ልብ ወለድ ፋና ወጊ ነበር። በዘመኑ ከነበረው የአጻጻፊት ባህል አፈንግጦ ዘልማዳዊን የሥነ ጽሑፍ ሥራ ተሸክሞ ዘመን ያሻገረ፣ ልክ እንደ መጽሐፍ ቅዱሱ ሙሴ እስራኤላውያንን ከግብፅ ይዞ ወጣ፣ ቀይ ባሕርን በበትሩ ለሁለት ከፍሎም አሻገራቸው። ሙሴ የተስፋይቱን ምድር ሳያይ የገባበት ሳይታወቅ ቀረ። ደራሲ በዓሉም ዘመናዊ አጻጻፍ ስልትን ይዞ የሥነ ጽሑፍ ባሕርን በፈጠራ ሥራዎቹ ከፍሎ ብዙ ደራሲያንን ቢያሻግርም እንደናፈቀው መኖርና መጻፍ ሳይችል ልክ እንደ ሙሴ መጨረሻው ሳይታወቅ ዓመታት ነጎዱ። ሁሉን ትወዳለህ፣ ሁሉንም ታጣለህ። አበቃ፣ አለቀ። ቬላ ቪ ኦሮማይ